አሁን ተደቡብ ኢትዮጵያ ተጉራጌ ዞን ተጉመር ወረዳ ባረቅ ሸለቆ ቀበሌ ልማት ጣቢያ ሰራተኛ ነው እና በኋ ኦስት ኳነታ በሴቶች ልማት ቡድን በጣም ጠንካራ ይኸረች በመስመር ዘናችም የማዳበራ ጥመርታ ተጠቀመችን ታነ በጣም ጠንካራ ይኸረች የሳረች ወጉዌ ማሳ ወሩት ነረብ እንደ የአረም ጊዜ የኸሬ እኳ አረም ቀነስሁም አረም ዋጣ አረም ናዋጣነ እኳ በሀያ አንደኛ ቀኑ የጀመን የቀነስኔ ሀያ አንደኛ ከረ ቀነስሁንታ አረም ናርምነ እኳ ሰላሳ አምስተኛ ከረታው የዘናሁ ሰላሳ አምስት ከረኸረ እስከ አርባ ባነነከረ ዩሪያ ይብኔ እንችላሁም ተዝጋጀሁም አረመት አነቀምኩም ዩሪያ እንቺ ይብኸማዊ ዝጋጀሁ። ያ ማሳ ያዘጋጀው ኋቲ ሄክታር ማሳ የማሳና አትኩንታ ዳት አትኩንታ ዩሪያው ያዘጋጀው እንደገና ባተጀታ የመጀመሪያ ቅራቅርሁ ማፍሆም በሁይ ተነጀታ ዩሪያ ኸዋይቤ ተዝጋጀሁ ኸዋይቤ አምስት ሳንቲሜትር ርቀት አምስት ሳንቲሜትር ጥልቀት ጉድጓድ በአጼ ጋማ ዝካ እንቺ ጉድጓድ የአጼንታ ዩሪያ ይቡራጪ ዩሪያ ደግሞ የምሩ ጉድጓድ የአጨነ እንፋሎት ይረብረኸረ የእንፋሎትታ ተነነ መያርኸማ ይጠቅሙን የሰብለታ እኳ ደግሞ የአግዘማንሽ ታያነ ማኸሬ እያ ደግሞ ዩሪያ ቀርስቴ ዩሪያ ብራጦ ተቀርስቴ ኳ ዩሪያ ያፈኸሪ ዩሪያው ታ ደሞ አፈል ለበስ ለበስ ያወሪ እንፋሎተታ ተነነ መይወጣ ኸማ የሰብል ወይ ይጠቅሙን ኸማ ቲብሪ ለበስ ለበስ ያወርፖ አፈረታ ዩሪያው ታ በፈረታ ወበሩ የዩሪያ ጥቅመት አምቃሩ ዩሪያ ጥቅም እሽን ጥቅመታ ኻርኹን ያ ተዝፍቴ ወበሩ ነ 3 አመት ነ 40 አመት ህክም በዲያፖ ወጣቀም ባለ የኳሁት አመት ግን በመስመር ዘናሁንታ ዩሪያ ጥቅም ያነኸማ ዩሪያ በተን ሁነንታ ምርታ ማኸርኹም ምርትነተታ ደግሞ የአንድ ለአምስተና አስተዋወቅኩም የልማት ቡድንና አቸነኹም አቴሸኹም ዝካይ ጠቅም ዩሪያ ጥቅም ባኹም እንደገና እኳም ዩሪያ ጥቅመታ ምቃሩ ቢውሪ አተነ ደረጃ ነዲ ጨንኸማ ሁተነ ደረጃ ደግሞ አገዳታ ወፈረም ይንችቡን ወፈረም ይወጣ ኸማ ሶስተነ ደረጃ አረንጓዴ ከለል ጠበጠንታ እድገት ይረቡን ኸማያቤ ዩሪያ በጣም ጥቅም ነረ ጋኸም በአንድ ለአምስታች እሽታ አድራጀሽን ታነ ትቾች ባነሽ እና የዩሪያ ጥቅም እንዳለ ኻልሽን ታነ ተምራ ቀነሰን ታነ ጥቅም ነከፍሁም ባሽን ታነ ዝረቸሽም እና ኻዝህ ዩሪያ ሁታ ብዘን ጊዜ ገበሬ በጣም የዩሪያ ሁኔታ ቅሪቃል አመለካከታ ቻምባሪ ኸደ አሻ ግን በደንብ ገፋናሽም እኳ ግን ታስተላልፊ መልእክት የአርሶ አደር ታስተላልፊ መልእክት ምቃሩ የአርሶ አደር ያ የአስተምር ኸማ ቢረብር ወበሩ ጥቅም አስተላልፍ ኸማ ያጠቃላይ የልማት ቡድንና አንድ ለአምስት ይኸር የወረዳ መታ የቀበሌ መታ ራሰታ እንመንዳ ሰብጠፎም ያድር ኸማ እንደገና ደግሞ አልፎ ተርፎ በቀን ሶስት ተጋ ምግብ ንኸቦት ያነወ ኸማ ሸረቲት መገብ ኸማ ዩሪያ ምሬነት ጥቅም ነፖረንንታ ዛኽር ምርታማነት ያቤ ኸማ በሀያ አንደኛው ቀን አረም በቀነስነ በሰላሳ አምስተኛ ቀን እስከ አርባ ባነወ ጊዜ ዩሪያ አብነምታነ ንጠቀምነ ኸማ እንደገና ዩሪያ ደግሞ ማንም ሰብ ያለ ዩሪያ ዝሮት ይነወ ኸማ እንም ሰብ ዩሪያ ተጠቀሞት ነረወ ኳንዳር ስለ ያረም ቁጥጥር የዩሪያ ጥቅመታ ምረኸርኸም እንዳለት ብሽታ አደረጃጀት የቾቲ የኳንዳር ዝክትብብራይ በጣም ይደገፍ ቃሩ በጣም አመሰግን እሺ እግዚአብሔር
አኸም ሳረች ባንዲላ ምስተሽታ አረም ትታወጣ አሸሁም ባን ዝህ ያረም ያወጪ ጥቅመታ ምረኸር ኸማ ትሽረቦ አኋ ለምሳሌ በጅስማ እንዳ ቅማር በረፐረ ይና ደግሞ ደመ እንዳ ይሰጭ ስለዚህ ዝህ መታ ደግሞ ዝህ አረም ባናወጨለ ምርተታ ተሰላሳ እስከ አምሳ እጅ ምርት ቀን ሰኸሬ በአንድ ለአምስት አደረጃጀት ወይም ደግሞ በቤተሰብ ጉልበት ከነምታነ እሽታው ገመያው ይሪቃሪን አረም እኮ ጎነ እንዳ ዞር ባነው ወበሩ ንበራኔ ሸረት አረም ባናወጣኔ ይበራኔ ሸረት ቀነሰብ እንደ ወበሩ ስለዚህ እኳ ዝህ አረም አውጦት በጣም ወይ ቃሪ ኸሬ አረም ታዋጦ ኸማ በጣም ወይ ቃሩ እንኳ የተነ ደግሞ ዩሪያ ጥቅመታ ምረኸር ኸማ ትችለቦ ዩሪያ እኮ ባተነ ደረጃ ነዲ ጨን ኸማ ይረዳ ቃሩ ኸተነ አገዳታ ይወፍር ኸማ ሶስተነ ደግሞ አረንጓዴ ለምለም ኸረንታነ አፈጠረምታነ ይረማ ኸማ ይረዳን ቃሩ ባንኸረ ዩሪያ ምንም ጉዳት ያቸቃል ፈጽሙ ይነ እና በዛት አንት ጥላጠነ ዩሪያ በጣም ይጠቅም ዩሪያ ደግሞ ያዊ እህር ዩሪያ ያዊ እህር ዩሪያ ያዊ ስኔ ምርተታ ተሰላሳ እስከ አምሳ እጅ ይደብር ኸማ ዩሪያ ግን ባናዊ በዳፕ ብቻ በኸረ ምርተታ በጣም ዝቅብ እኳ እንዴ የዘናኔው ዝነ አመዳም በኸረ ዩሪያ ግን ባብነ አረንጓዴ ይኸርድ ዩሪያ ባናብነ ግን አመዳም ኸረንታነ ወይም ደግሞ ብጫነቱ ያደላነታ ስለዚህ እኳን በኸረ ምቃሩ ዩሪያ በደንበኛ ሁኔታ አቦት ነረብ እንደ ዩሪያ በጣም ይጠቅም። እናመሰግናለን።